ఆలోచన సాన్న కాకర్థన్న శిశో మార సాచిన్ సాన్న ఒక కర్థన్ శిశో మార సాచిన్ అహునింగే వాళ్ళన్ దయ్య మరే తాచిన్ యా మార. ሰላም የምወዳችሁና የማከብራችሁ የቻናሌ ቤተሰቦች እንደምን ከረማችሁ? እኔ እንግዲህ በቸርነቱ አለሁ እናንተም እንደምትኖሩ ተስፋ አደርጋለሁ። ከዚህ ጊዜ ወደ ጊዜ የሀገራችን ሁኔታ እያሳሰበኝ ቢሆንም እንዲሁ በቸርነቱ አለሁ። እንግዲህ ዛሬ የመጣሁበት የዛሬ ዓመት 2013 ጥቅምት 24 በተፈጸመው ግፍና ክህደት በህዝብ ልጅ በመከላከያ ላይ በተፈጸመው ግፍና በደል ላይ ትንሽ እኔም ለማስታወሻነቱ ለነሱ ያህል የምለው ይኖራል ማለት ነው። አብራችሁን ሁኑ። ለወገን ክብር ለሀገር ዳር ድንበር ራሱን በቀብሮ ጉድጓድ ውስጥ 20 አመታት ቀብሮ የኖረ የኢትዮጵያ ለኝታ በራሱ ሰዎች በሚሞትላቸው ዜጎች የተካደበት ግፍ የተፈጸመበትና የተሰዋበት ዕለት ጥቅምት 24 ቀን 2013 ዓመተ ምህረት በተለያዩ አካባቢዎች የአንበጣ መንጋ አጋጥሞ የደረሰ ሰብል እንዳይወድም እና ረሃብ እንዳይከሰት አንበጣው ከሚፈልስበት አካባቢ ለመቆጣጠር በአብዛኛው የኢትዮጵያ ክፍል ርብርብ ሲደረግ ነበር። ህዝብን ከረሃብ አደጋና ከእህል ውድመት ለመከላከል የኢትዮጵያ ደጀን የሆነው የአገር መከላከያ ሰራዊትም ደጀንነቱን ለማሳየት ማጭድ ይዞ ማሳ ገብቷል። በኢትዮጵያ ጥላቻ ጫካ ገብተው በህዝብ ደም ከጫካ ወጥተው ስልጣን ላይ የነበሩ ኋላም ግፍ ባርነት ብዝበዛን መሸከም ባቃተው ህዝብ እንቢተኝነት ከስልጣን የተባረሩ የኢትዮጵያ ጠላቶች ግን በመሸጉበት ትግራይ ክልል ዋሻ ሆነው ሀገሪቷን ለመበተን ሲደልቱ ነበር። ሰራዊቱ የተለያዩ ማህበራዊ አገልግሎቶችን ደከመኝ ሰለቸኝ ሳይል ሲሰጥ አንበጣ ሊያጠፋ ሲሰራ ማራ ጠብቆኛል ከልሎኛል ያላሉ ከታሪክ ያልተሰማሩ ሀገር ሻጭ አንበጣዎች ግን አገር ለማፍረስ ወረራ ጀመሩ። የአሸባሪው ሁሃት አባላት በደም በታጠበጃቸው ሀገርን የመበተን ዱለታቸውን ሲያቀነቅኑ ጦር አውርድ ሲሉ 3 አመታትን ቢያሳልፉም 20 አመታትን በጋብቻና ራስን በመስዋዕትነት የተጋመዳቸው ሰራዊት ላይ ግን ግፍ ይፈጽማሉ ብሎ የጠበቀ አልነበረም። ይልቁንም ከቀናት በፊት የደረሰ ሰብል በአንበጣ መንጋ እንዳይበላ ከገበሬው ጋር ሲሰበስብ በነበረ የህዝብ ልጅ በሆነው መከላከያ ሰራዊት ላይ ጥቃት ይፈጽማል ይከዳል ብሎ የገመተ አልነበረም። የክህደቱ ጅማሬ ግን ከግምትም በላይ ሆኖ አንገት ያስደፋል። ለአንድ ዓላማ ለአንድ ሀገር ሉዓላዊነት መጠበቅ ከተሰባሰቡበት የመከላከያ ሰራዊት አባላት መካከል በስልጣን ላይ የነበሩና በአባልነት በሰራዊቱ ውስጥ የሚገኙና የትግራይ ክልል ሚሊሻዎች የሰራዊቱ አባላት ራት ተመግበው በተኙበት የጥይት አረር አዘነቡባቸው። ይህንንም ድርጊት የአሸባሪው ህወሓት ቃል አቀባይ የነበረው ሴክሬታሪ ጌታቸው በመከላከያ ሰራዊቱ ላይ መብረቃዊ ጥይት ፈጽመናል ሲል በሰራዊቱ ላይ የፈጸሙትን ግፍ እና በሀገር ላይ ያደረሱትን ክህደት በአደባባይ መስክሯል። መብረቃዊ ከተባለው ጥቃት ጀምሮ እንኳን ወገን በሆነ ሰራዊት ላይ ቀርቶ በጠላትነት በተፈረጀ አካል ላይ ሊፈጸም ይችላል የማይባል ግፍ በመከላከያ ሰራዊቱ ላይ ተካሂዷል።
አብሮ በኖረ ጓደኛ ጥይት ከመመታት እስከ ብሔር ለይቶ ግድያና የቡድን ርሽና ድረስ በመከላከያ ሰራዊቱ ላይ የተፈጸሙ የግፍ ድርጊቶች የናጡት ነካሾች ናቸው። ከኢትዮ ኤርትራ ጦርነት በኋላ ለ20 ዓመታት በትግራይ ክልልና በድንበር ላይ በነበረው የሰሜን እዝ ሰራዊት ላይ የተፈጸመው ግፍ የአሸባሪው ህወሓት ኃይሎች መሳሪያ ለመዝረፍ በሚል ሰበብ ቢሸፍትም ወደ ጅምላ ግድያና ዘር ተኮር ጥቃት መቀየሩን ጥቃቱን ተከትሎ በተካሄደ ምርመራ ተረጋግጧል። በእዙ ውስጥ የሚገኙ አንዳንድ አመራሮችም የሰራዊቱን አባላት በማታለል የታቀደው አገር ክህደት ተግባር እንዲሳካ ማድረጋቸውን ጥቃቱን በታላቅ ጀብዱ ያከሸፉና ከጥቃቱ የተረፉ የሰራዊቱ አባላት መስክረዋል። ትምህርት ቤትና የህክምና ተቋማትን በመገንባት የግብርና ሰራዎችን በአርሶ አደሩ ማሳ ተገኝቶ በማገዝ እንዲሁም በሌሎች ማህበረሰባዊ ድጋፎች አለኝታነቱን ሲያሳይ በነበረ ሰራዊት ላይ ባጎረስኩ እጄን ተነከስኩ ከሚባለው በላይ በከሃዲው የህወሓት አሸባሪ ቡድን ሰራዊቱ የከፋ በደል አስተናግዷል። የግፍ ድርጊቱ መጀመሪያ የሆነው ጥቅምት 24 በዛን ምሽት ስለተፈጸመው ሁኔታ መስክሯል ቢባል በወገኑ ጥቃት የተፈጸመበት የመጀመሪያው የአገር መከላከያ ሰራዊት ብሎ እንደሚመሰክር አይጠራጠርም። አካባቢን ጠብቅ፣ ወደ ግንባር ዝመት፣ መከላከያን ደግፍ። የዛሬው የመጨረሻ መልእክት የሚሆነው ይህ ነው። አብራችሁን የነበራችሁ በሙሉ ትንሽ ግጥም ይኖረኛል። አብራችሁን እሱን በማዳመጥ አብረን እንቆያለን ማለት ነው። እኔ ግን ከወዱ ተሰናበትኳችሁ። መከላከያችን እንዲሁም ደግሞ የህዝብ ልጅ የሆነው መስዋዕት ለሀገሩ የሆነው ነፍሳቸው ሰማዕት ናቸው ብዬ አስባለሁ። እናንተም በዚህ መልኩ እንደምታስቧቸው ተስፋ አረጋለሁ። ለሀገራችን ሰላም፣ ለወገናችን ጤና፣ አንድነትን እግዚአብሔር ይላክልን እላለሁ። መልካም ቆይታ። ባይ ባይ። እንኳንስ ፍሙ እሳት በረሃኛው ቆያ ክንደ ግቡ ቀርቶ ደጀነ ኢትዮጵያ የጉራ ላይ ቅሌት የጉንደት ኪሳራ መድገም የፈለገ ግብጻዊ ደመራ እንደ ፎከረችው ከጉድጓድ ውስጥ ሆና ወጣ ከአደባባይ እንደ ወንድ ጀግና በአሜሪካ ሐሞት ወኔ ተነፋፍታ ተከምራ ፋኖን ብትገጥመው ጁንታ ገና ከዝናሩ ጥይት ሳያወጣ እምቢኝ ሲል ብቻ ደምስሩ ሲቆጣ በግርማው ነበልባል እንደ ለመደችው እግሪያው ጭኝ ፈርጠጣ በድኗን አታሸሽም ትቀራለች ቀልጣ። ምንም እንኳ ዛሬ ወገን ጥላት ሆኖ በአንድ እናቱ ልጅ በደሙ ጨክኖ ያያት የአባቶችን ታሪክ እስኪ ጥለው የገዛ ወንድሙን ጀብድ የመሰለው ልክ እንደ ሌሊት ጅብ በጨለማ ካባ እንደ ግም ከርከሮ ከፊት ለፊት ፈርቶ ከኋላ እያደባ ትላንት በቅፏ ስር ክንዷን ተንተርሶ ካፏ እየነጠቀ በእጆቿ ጎርሶ ለዛሬ ሲበቃ ካሳ ይሁናት ዘንድ ልጆቿን ጨፍጭፎ ጥሏቸው ከመንገድ በክብር ለእናቱ ሰማዕት የሆነው በድን አካል ቆጥሮ ያለቁ ሲመስለው እፎይ ከማለቱ በስተው እንደገና መውጫ ሲያሳጡት ከጭስ ይቀጥንና ፈርጥጦ ከጫካ በጃርት ወይ በሳማ የቆዳ ጸጉር ውስጥ ገብቶ